ፈርሰን የፊደላትን ሀረጎች ይዞ ጥበብን ያመንተ ይሰጣል። ንባብን ትርጉምን የሚሰጠው ከፊደላት ጀምሮ ነው። ጠንሰም በ12 በ13 ይከፈላል። በ13 ወሮች ውስጥ ትርጉም አለው፣ ትርጉም ይሰጣል። ጠንሰም በምድር ላይ እግዚአብሔር ዓለምን ሲፈጥር የተፈጠረ ነው ያለ በዓለም ይታያል። ሁሉም በዓለም ላይ ያለ የሚኖር ወደፊትም እንደዚህ ጠቢባን የሚገልጹትና በሕዝብ በዓለም ላይ የሚታይ ታሪካዊ የሆነ ነው። ጠልሰም ማለት ሀረግ ወይንም ቅርጽ ወይንም ስዕል ማለት ነው። ኢትዮጵያ በዘመኗ ከነበራት አንዱ ጥበብ የነበረና ረዥም ዓመት ተደብቆ ወይንም አስማት ነው ወይንም ከአስማት ሌላ ነገር ጋር በመያያዝ ነገሩን በይበልጥ ባለመረዳት ለረዥም ዘመን በትላልቅ ቤቶች ውስጥ እንደ ቅርስ ከልጅ ወደ ልጅ እየተወራረሰ የቆየ ትልቅ ጥበብ ነው። ጥበብ ነው። ብዙ አይነት ጠባይና ብዙ አይነት መልክ አለው። እንግዲህ ለግርማ ሞገስ የሚሰሩታል። አንድ ሰው ሞገስና ግርማ እንዲኖረው የትም ቦታ ላይ ተደማጭ እንዲሆን ጤንነት ጋር የተገናኘ ፋይዳ ያለው የጠልሰም አይነት አለ። ከሀብት ጋር ከብልጽግና ጋር የተገናኘ ሀሳብ እና አወካከል ወይም ሲምቦሊዝም ይኖረዋል። የተለያዩ ሃይማኖታዊ ጠባይ ያላቸው የጠልሰም አይነቶች አሉ እና ብዙ ነው። በጣም ብዙ ጉዳይ ይይዛል። እንግዲህ ሰብአዊ ጉዳዮችን ሁሉ ሲባል የሰው ልጅ በህይወት ውስጥ የሚሆናቸውን ነገሮች፣ የሚያጋጥሙትን ችግሮች፣ የሚያጋጥሙትን ውጣ ውረዶች፣ የትኛውንም ጉዳይ ትዳር ሊሆን ይችላል፣ ማህበራዊ ግንኙነት ሊሆን ይችላል። ለእነዚህ ጉዳዮች እንደ መፍትሄ በእይታዊ ጥበብ ስርዓት ውስጥ እንደ መፍትሄ የሚቀርብ የአሳሳል ጥበብ ነው። አንድ ጠልሰም 367 ቀን አንድ ዓመት እንደሚባል በጠልሰም ውስጥ አራት ነገር ነው የተማርኩት። አንደኛው ስዕል፣ ሁለተኛው ሕክምና፣ ሶስተኛው ለእርሻ፣ አራተኛው ለጦርነት ነው። አብዛኛውን ጊዜ ማሳልፈው ግን እኔ ለእንትና በስዕሉ ዙሪያ ነው። አንድ ጠልሰም ላይ አወቀ ከሚባል መሰረታዊ ነገሮች ውስጥ ቃል፣ ቁጥር፣ መልክ፣ የ13ቱ ወሮችና ሀረግ ነው። እነዚህ አምስቱን ነገር ያላጠናቀቀ ጠልሰም ጠልሰም አይባልም። አብዛኛው እኔ ስራቸው ያለሁትና እድሜን ረዥም የፈጀውበት በህክምናው በምናምኑ ሳይሆን፣ ህክምናውን አውቀዋለሁ ግን ጊዜ ይፈጃል። ስዕሉ ግን ከልጅነት ጀምሮ የስዕልን ፍቅር ስለነበረኝ አብዛኛውን ጊዜ በስዕሉ ላይ ነው ያሳለፍኩት። እጽዋቶችን በመሰብሰብ በፊት ድንጋዮችን በመሰብሰብ የተለያዩ የሆኑ የእንስሳ ቆዳዎችን በመሰብሰብ ይሰራ ነበረ። ዛሬ ጊዜውና ዘመኑ ሆነና ቀለሙን በፋብሪካ ይሆናል፣ ካንቫሱም ተዘጋጅቶ ነው የምታገኘው። በፊት በነበረው አሰራርና አሁን ባለው አሰራር ምንም አይነት ልዩነት የሌለ ነገር መሆኑን ነው የምገልጽልህ። ምክንያቱም እነዚህ አምስት መሰረታዊ የሆኑ ነገሮችን ማጠቃለል የግዴታ ስለሚያስፈልግ ማለት ነው። አብዛኛው ጊዜ የስዕሉ ዓለም ነው እኔን እየገዛኝ ያለው። ሰኪላር የሆነውን ይሄ መደበኛውን የስዕል ልምምድ ወይም ፕራክቲስ እና ጠልሰም የሚባለውን የስዕል ልምምድ እና ፕራክቲስ ምን ይለያቸዋል? ምን ያመሳስላቸዋል ለሚለው ጥያቄ ብዙ የሚያመሳስል ጉዳይ አላቸው። የሚያነሱት ማህበራዊ፣ ሰብአዊ ጉዳይ ስለሆነ ይመሳሰላሉ። ሁለተኛው ሁለቱም እይታዊ ጥበብ ስርዓት ውስጥ ቋንቋቸው እይታዊ ጥበብ እና የእይታዊ
ጥበብ የሚባለው ጉዳይ የሚተዳደርባቸው ጉዳዮች ሁለቱም በእኩል የሚገለገሉ ስለሚሆኑ በቀለም በሸራ በቆዳ በእብን በተለያየ ማቴሪያል የሚከወን ነው። ይሄም እንደዚህ ነው። ሁለቱ ግን የሚለያዩባቸው መሰረታዊ ጉዳዮች ይሄኛው ፐርሰናል መደበኛው ወይም ሴኩላር የምንለው የዘመናዊ የስዕል ጥበብ ከያኒው ወይም ሰዓሊው ግላዊ ኪናዊ ቋንቋ ሊፈጥር ይችላል። ግላዊ የአገላለጽ ስልት ይትባህል ፍልስፍና ሊከተል ይችላል። የጠልሰም አዋቂ ወይም የጠልሰም ሰው ደግሞ አሉት የተመደቡ የተመጠኑ ቋንቋዎች፣ ቁጥሮች፣ ምልክቶች፣ ትእምርቶች አሉት። ከነሱ ውጪ ወጥቶ ሌላ አይነት ድርሰት ሊደርስ አይችልም። ግዕዝን ማወቅም ያስፈልጋል፣ መጻሕፍት ያስፈልጋል። አንዳንድ ጊዜ እየተጀመሩ ይቀራሉ፣ ለዚህ አይበቁም። የሚገርም አንድ ጊዜ የግዕዝ ሊቃውንት ማህበር የሚል አቋቁሜ እንደመጣን ጊዜ ነገሮችን ሁሉ እያሰባሰብን ልንሰራ ስንል ከመሀል የምታውቀው ሀገራችን ውስጥ ያለው ችግሮች ምንድን ነው? አንድ ነገር ስታደርግ ለማጥፋት እንጂ ለማበረታታት የሚደረግ ነገር የለም። እና ይሄ ያልተወንትን ያልሆነ ያልታወቀና ያልተደረገ ስለሆነ በዚህ ስራ እንዳሰሩ ተብሎ በቃ በተለና አባረረ። በዚህ የተነሳ ተለያይቶ ቀረ። እኔ ግን አንዳንድ ነገሮችን ድሮ ከልጅነት የጀምሬ በተማሪ ቤት በነበርኩ ጊዜ እንዲህ ያሉ ነገሮችን ሁሉ ሰበስብ ነበር፣ አገናዘብ ነበር። ስለዚህ ጠልሰምን ከመንገድ ጀምሬ የመንገድ አካሄድን ከግብርና ማዕከል ከአለባበስ ከእንትን ነገሩ እነዚህም ሁሉ እያቀናበርሁኝ አንዳንድ ነገሮችን እሰራ ነበረ። በዚህ የተነሳ ይሄ ልጅ ይህንን ልጅ ስወልድ በትምህርት ልጆችን ያስተማርኳቸው በግል ትምህርት ቤቶች ነው። ይሄ ልጅ አፄ ናሁር ትምህርት ቤት ይማር ነበረ። ከዚያ አንድ የተግባር ሄድ መምህር ነበረ። ያንን የእጽዋት እንትን የእንጨት አቀራርጽ ያሳያቸው ነበረ። ምን የመሰለ ያንን የትምህርት ቤቱን አርማ ቀርጾና አስተካክሎ አውጥቶ አሳየኝ ሰርቶ። በዚህ የተነሳ እነዚህን ነገሮች ከዚያ ጀምሬ ቀስ በቀስ እያሳየሁት እና እያስተማርኩት ነበረ። በዚህ የተነሳ ይህን ነገር ለዚህ ጊዜ ያበቃውና ለዚህ ያደረሰው በራሱ እውቀትና በራሱ ፍልስፍና። በፊት እግዚአብሔር ሰማይና ምድርን ሲፈጥረው ነው የሚባለው ታሪኩ የሚመጣው። ከመጣ በኋላ ግን የሰው ልጅ ችግሩን በቀላሉ ሊፈታበት የሚችል ነገር ወይም ከተፈጥሮ ጋር ምንም የሃይማኖት መጽሐፎች አንብበ ከሆነ እጽዋት አለ ፍሬ አለ ምናምን የሚጀመር ነገር፣ ግን አብዛኛው ነገር ከሃይማኖት ጋር የሚያያዝ ነገር የለውም። ጠልሰም ለአንድ ሀገር የማህበረሰብ ንቃት፣ ለአንድ ሀገር መሰረታዊ የሆነ ለእድገት የሚሆን ትልቅ ኢትዮጵያዊ የሆነ እውቀት ነው። ምህዳሩ ደግሞ ምርመራ ስላልተካሄደበት ነው እንጂ ረዥም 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 ጥልቅ የሆነ እውቀት ነው ማለት። ብዙ ጊዜ ከውጭ የሚመጡ ነገሮች ናቸው የሚመሩን የእኛን ሳይንሶች ባለመስራት ማለት ነው። ይሄ ግን ትክክለኛ የሆነ የኢትዮጵያዊ ሳይንስ የሆነ ህዳሬው ረዥም ነው። ከኢትዮጵያ አልፎ እስከ አፍሪካ ድረስ መሄድ ይችላል። ምክንያቱም ታሪኩ ሲመጣ ጠልሰም አብዛኛው ጊዜ ኢትዮጵያ ውስጥና ይሄ ናይል ፈሰስ የለም የአባይ ተፋሰስ ሱዳን ምናምን ምናምን የሚያካትት በጣም ኤንሸንት ሩት ያለው እውቀት ነው። የጠልሰም አመጣጡ እንደዚህ ሆኖ በሰፊ ሆኖ ተረዝሞ አይደለም የሚታወቀ። ጠልሰም በእያንዳንዱ ነገር ያለው በ13 ወራት ውስጥ አንዳንድ ነገሮች ነበሩ። የአትክልት፣ የፀሐይና የጨረቃ፣ የከዋክብት የእነዚህ በተለያዩ ወራቶች የሚመጡና የሚስተላለፉ ነገሮች ናቸው። በዚያ ላይ
ጠርሰም የነዚያን አመጣጥና አኗኗር አይቶ ባለሙያው ያስተካክለዋል ይስለዋል እንጂ ጠርሰም ከሃይማኖት ጋር ምንም ግንኙነት የለውም። እስክንድር ቦጎሲያ በጣም ተጠቃሽ ነው። ነባሩን የጠርሰም ጥበብ ከአፍሪካዊ ሜቶሎጂ፣ ከኢትዮጵያዊ ሜቶሎጂ፣ ከሩቅ ምስራቅ ሜቶሎጂ ጋር እያገናኘ ከፍተኛ ስነ ጥበባዊ ንግግር አድርጎበታል። ትልቅ ቋንቋ ፈጥሮበታል። ከዛ በኋላ የተነሱ አቶ ወርቁ ጎሹ፣ አቶ ዘሪሁን የትምጌታ በጣም ተጠቃሾች ናቸው። እነዚህን ኤሌመንቶች አጥንተው ለዘመናዊ የስነ ጥበብ ቋንቋ በመገልገል ማለት ነው። እና ዘመናዊ ጥበብ የምንለው የስዕል ጥበብ የምንለው ይሄ ነባሩን የጠልሰም ጥበብ በተለያየ መንገድ ይገለገልበታል። የሚያከብረው ወይት የሚሰጠው ኤሪያ ቢኖር እንደውም እሱን ነው ይመስለኛል። ጥበብ ብዙ አይነት ፍርጆችና ትርጉም አሉት። አሁን የኢትዮጵያ ጥበብ ነው ይሄ የኢትዮጵያ ስዕል በሚለው ነው የሚመደበው። አንድ የአብያተ ክርስቲያን ስዕል አለ፣ አንድ ደግሞ በዘመኑ ዘመናዊ የሆነው ስዕል ጠልሰም ነው። ትክክለኛ የኢትዮጵያ ስዕል የሚባሉት ጠልሰም ነው። አብዛኛው ስዕል ካልኩሌሽን ሊኖረው አይመስለኝም፣ ማለት ሰዎች በራሳቸው ምንባብ ሄደው የሚሰሩት ነገር ነው። ጠልሰም ግን በትክክለኛው ፊደልና ቁጥሩ ከ13 ወሮች ጋር ፐዝል አድርገኸው ከዛ በኋላ መልኩን ስትነድፍ ወይም መልኩን ስታመጣው ማለት ነው፣ በትክክል ካልመጣ ያ ጠልሰም ጠልሰም አይባልም። ጠልሰም በስሜት ተነስተ የምትሰራው ነገር አይደለም። ቁጭ ብለ ረጋ ብለ ቁጥር ወስደ ቀለም ወስደ ሀረጎችን አይተ ከነዚህ አምስቱ መሰረታዊ ነገር የግዴታ መውጣት የለበትም። ዘመናዊ ትምህርትን ብትለው መሰረታዊ የሆኑ ነገሮችና ህጎች ይኖሩታል። ጠልሰምም ህግ አለው። እኔ የኢትዮጵያ ጠልሰም የኢትዮጵያ ስዕል ተብሎ በኢትዮጵያ ስነ ጥበብ ውስጥ እርግጠኛ ነኝ በቅርብ ቀን ይገባል ብዬ አምናለሁ። ስዕል ስዕል ነው። የሚያመሳስለው ነገር ስዕል ስዕል ነው፣ ግን ስዕል ውስጥ ያለው ፍሬ ነገር ወይም ሀሳብህን ካንቫሱ ላይ ስታስቀምጠው ያስቀመጥክበት ነገር ነው ሊለያይ የሚችለው። ጠልሰም ምንድን ነው መሰለ፣ እኔ አብዛኛው ጊዜ በሀረግና በቁጥር ውስጥ ያለውን ነገር ነው። ለተወሰነ ጊዜ በልጅነቴ በመንፈሳዊ በኩል ያለውን እንደ መልካ ራጉኤል መልካ ምናምናም ይባሉ አሉ፣ እዛ ውስጥ የተወሰኑ ጠልሰሞች አሉ። እነዛ ጠልሰሞች ከዚህ ከእውቀቱ ጠልሰም ጋር እንደ ስም እውቀት ይባላሉ እንጂ ገቢራቸው የተለያየ ነገር ነው። ይሄኛው ስዕል ነው፣ ያ መንፈሳዊ ነገር ነው። ግን በመንፈሳዊ ነገር የተወሰነች መንገድ ላይ ነው ያለው ጠልሰም እንጂ አብዛኛው ስነ ስዕልና ስነ መድኃኒቱ ስነ ይሄ ብድ ነው ግብርናውና ጦርነቱ ላይ ነው ያለው። ጠልሰም ጥበብ ተቋማዊ መልክ ኖሮት አላየሁም። ቤተሰባዊ ነው። ልክ የአገር ባህል መድኃኒት እውቀት ቀልቡ ያረፈበት አንድ አዋቂ ቤተሰብ ውስጥ ያለ ሰው ወይም ማህበረሰብ ውስጥ ቀልቡ ያረፈበት ልጅ አደራ የሚችል አደራ የሚጠብቅ ተብሎ የሚታሰብ ሰው ይመረጥና ከታች ጀምሮ በመላላክ ቅጠል በመበጠስ እንዲህ እያለ አብሮ በማደግ የልጁ ወይም የልጅቷ ዝንባሌ እየተጠና ቀስ በቀስ እያደገ በሚሄድ ሁኔታ ሽግግር የሚደረግበት በጣም ድብቅና ጥብቅ ኢንስቲትዩት ነው ያለው። ኦፕን ኢንስቲትዩት መርጠ ፈቅደ ሄደህ የምትማረው ጉዳይ አይመስለኝም። እኔ ባለኝ መረጃ እጅግ የተመረጡ ሰዎች በጣም በተለየ የአማማር ስልት የሚያከናውኑትና የሚረከቡት ጉዳይ ነው እንጂ ልክ አሁን ቅኔ ዋሸራ ሄደህ እንደምትቀኘው፣ ትርጓሜ የሆነ ቦታ ሄደህ እንደምትማረው ይሄ ነው የሚባል ጠልሰም የምትማርበት ሎኬሽን እኔ አላቅም። የጠልሰም ስራና ኢትዮጵያን የሚያገናኛቸው ተፈጥሮ ነው።
ተፈጥሮ ነው ቀደም ገልጸላለሁ ተፈጥሮ ነው የሚያገናኛቸው እንዴት ነው ምልክ በግብርና ዓለም በአትክልት ቦታ በዚያ ስንደርስ ታያቸው ከተፈጥሮ ጋር የሚያገናኛቸው ፀሐይና ጨረቃ ከዋክብትን ስታይ በገጠር ነው ያደኩት ምናልባት ገጠሩን ብታወት በጠቅምትና በእንትን ብታወት እንደ ልክ ሰው የሰራው መስሎ ነው የምታየው አበባት አዝሪት አሉ ያፈራል ያበባል የዘረዘራል እነዚህ ሁሉ ስታያቸው እነዚህ መባለቶች ወይም የምግብ አይነቶች የሚሆኑት አዝሪቶችን በዚያ ላይ ስታየው ልክ ጠርሰም ሆኖ ይታያል ልክ ከዋክብትን ደግሞ በሬት ስታያቸው ከዋክብት ጋር ከጨረቃ ጋር ከፀሐይ ጋር ስታየው የተለየ ውበትና ድምቀት ሰጥቷታል ከዚህ የተነሳ ነው ይሄንን ነገር ለዚህ እንዲሆን ያደረግነው ህክምናን በተመለከተ ሰው ሲታመሙ የሰውየው ስምና የእናት ስም ይደረጋል ምክንያቱም ግን ዓለምን በጠልሰም በሴት ነው የምትመሰለው ከዛ ሰውየው ያደረበት በሽታ ሊኖር ይችላል የሚያቃጀው ነገር ሊኖር ይችላል የእናቱ ስምና የሱ ስም በ13 ወሮች ፐዝል ይደረግና ያ ነገር የሰውየውን ኮኮ ወይንም የሰውየውን ህመም ሊያጠፋለት የሚችል ብራነ ኮኮ ጽሑፈ ቃሉ እንዲቀመጥ ይደረጋል በዚህ በንትል ውስጥ ባንገቱ ላይ እንዲታሰር ማለት ነው ሌላው ስዕል ነው በእኔ መሰራው በካንቫስ ማለት ነው ምንድነው እኔ መሰራው እኔ በጣም ፍቅር አለኝ ከኳክብቶች ከምናምን ማነው ከተፈጥሮ ጋር ማለት ነው እነሱን ነው እዚህ ካንቫስ ላይ ማስቀምጣቸው የጠልሰም ስራና ኢትዮጵያ የሚያገናኛቸው ልዩም ያደርጋቸው ነገሮች ሁለት ነገሮች አሉ። አንደኛ ትምርተ ኡነዝ በኢትዮጵያ ስለነበረ ሰዎች አግራቸውን ይጠብቁበት እርሻው ይጠበቅ ህክምናው ይጠበቅበት የነበረ ትልቅ ረቂቅ ሚስጥር አለው። ሌላው ደግሞ ምንድነው በአብያተ እምነቶች የሚቀመጡ የብራና ጽሑፎች ስዕሎች እነዚህ የተመሰረተ ደግሞ ይሄው ጠልሰም ሆኖ በሌላ መንገድ የሚሰራ ነገር ነው። ጠልሰም ሲባል በጣም ኔጌቲቭ የሆነ አደገኛ ልምምድ ነው ወይም ፕራክቲስ ነው የሚባለው ነው የሚመስለኝ ስለ ጉዳዩ ያለን ዕውቀት ቅድም እንደነገርኩ የተያዘ ነው ለጉዳዩ ያለን ዕውቀት ልምምድ ወይም ፕራክቲስ ውስን ስለሆነ ሩቅ ስለሆነ እማታየውንና እማታውቀውን ዓለም ደግሞ ሚስቲፋይ የማረግ ወይም መለኮታዊ ጠባይ የማቀዳጀት ለጉዳዩ ወይም ልዕለ ሰባዊ የሆነ ልምምድ አድርጎ የማሰብ ነገር ይኖራል። ይሄ ሰባዊ ጠባይ ነው፣ ስህተት አይደለም። ሰው አንድ ጉዳይ በጣም ሩቅና ጥልቅ ሲሆንበት፣ የማይለካ ሲሆንበት፣ የማይገመት ሲሆንበት ያንን ግዙፍ ሐሳብ ለማስተዳደር አሉታዊ ወይም አወንታዊ ትርጓሜ ይሰጣል። ያ ለምሳሌ አሉታዊ ሲሆን ለምሳሌ ጥንቆላ ነው፣ አስማት ነው፣ አደገኝነት አለው፣ እንደዚህ የሚሉ የጅምላ ድንጋጌዎችና ድምዳሜዎች ይሰጥና ካጠገቡ ገሸሽ ያረጋዋል። ይሄም የሆነው ማህበረሰቡ ወይም ይሄን የሚለው ክፍል ስለ ጉዳዩ ያለው ዕውቀት እስኪያድግ ድረስ ነው፣ እስኪዳብር ድረስ ነው። ይሄ ነገሩ ሲዳብር እነዚህን ድንጋጌዎቹን ይተውና በጥልቀትና በቅርበት ጉዳዩን መመርመር ይጀምራል፣ ወደ ሜንስትሪም ያመጣቸዋል። አሁን ይሄንን ለማምጣት ነው ቀደምም ብለ የስነ ጥበብ ዘመናዊ የስነ ጥበብ ትምህርት ተቋማት
ይሄንን ነባር ወቀት ማጥናት ያለባቸው ወደ ሚኒስትሪም ማምጣት ያለባቸው ማህበረሰቡ ከዚህ ኤሪያ የሚገኘውን ትርፍ እንዲያገኝ ነው። እንደዚህ በጭፍን ፓካርጉ የሆነ ቦታ የሚወረውረው እንዳይሆን ካለው ነባር ወቀት የሚጠቀም እንዲሆን ወቀቱን መፍጠር ያስፈልጋል። ወቀቱን መፍጠረው በሳይንሳዊ መንገድ እየለኩ ይሄ የማይለካም ይመስለው ነገር እየለኩ ይሄ ነገር እኮ እንዲ ነው ይያሉ ሲያስተዋውቁት የምትለው ጉዳዩን ካለ መረዳት የሚሰጥ እንድንጋጌ ወይም ብያኔ ያረማል ማለት ነው። ወደ ግልጋሎት ስታመጣው ለእንደማንኛውም ነገር ወቀታዊ ጉዳይ ይሆንና ሰዎች ይገለገሉበታል። አይ ቲንክ እንደዛ ነው። መጀመሪያ አስማት ማለት ስሞች ከአምስት ወይ ከስድስት በላይ ሲሆን ነው። አሁን ያለማወቅ ችግር ነው። አሁን ሄኖክ ተብሎ አምስት ጊዜ ቢጻፍ አስማት ነው የሚባለው። አስማት በተለምዶ የሆነ ነገር ነው እንጂ ከአስማት የሚገርምህ የጠልሰም ውቀት ከባድና ረቂቅ ስለሆነ እሱን ካልቻልከው አስማት ትላለህ፣ ወይም በዛ ውስጥ ያለፈ ሰው ሲያስረዳ አስማት ነው የምትለው። ስለ ማርስ ላይገባ ይችላል፣ ስለ ጁፒተር ላይገባ ይችላል። ሲገባ ግን ሳይገባ አስማት ነው የሚሆንብህ፣ ሲገባ ግን ሪል ነው የሚሆነው። የእውቀት ችግር ነው ብዬ ነው የማምነው። ኢትዮጵያ ውስጥ ያሉ ጥንታዊ የሆኑ እውቀቶች በሙሉ በአላዋቂ ህሳቤና በቀኝ ገዢዎች አቅም ማለት ነው የራሳችን የሆነ ነገርን እያጣን የማት ነገር እየተደፈነብን መጥቷል። ማንኛውም ኢትዮጵያ ውስጥ ያለ የማንም ቤተሰብ ውስጥ እውቀት እንዳለ በግልጽ ይገባኛል። እኔ ጋ ያለው ማንም ሰው ጋር አለ ብዬ ስለማስብ ማለት ነው። እነዚህ እውቀቶችን በጋራ አውጥቶ ከመንግስት ጋር ወይም ከኢንስቲቱት ጋር ሊሆን ይችላል የተሻለ ለማህበረሰቡ ሊጠቅም የሚችል ቀለል ያለ የአኗኗር ዘዴ መፍጠር ይችላል። ጠልሰም የሰው ልጅ ሁሉ ስልጣኔ ነው። የሰው ልጅ ስትል ኢትዮጵያንም ይጨምራል። እና ጠልሰም እዚህ ሀገር ብቻ አይደለም ያለው፣ ሌላም አለማት ይሄ ሜዲሲናል አርት የሚባለው ወይም ታሊስመን ይሉታል። ሌላም ዓለም መካከለኛው ምስራቅ፣ ሩቅ ምስራቅ እንደዚህ በደንብ አለ። በጠልሰም ጥበብ ነባር ልምምድ ውስጥ ማህበረሰቡ መፍትሄ ሲፈልግ ሄዶ የሚገለገልበት እኮ ነው። ስለዚህ በተወሰኑ ውስን እንግዲህ አርባን በሲቲ ላይ በከተማ ህይወት ውስጥ ከተሜ ምናልባት ለዛ ጥበብ ያለው ኤክስፖዠር ወይም ልምምድ እውቀት ውስን ሊሆን ይችላል። በዚህ የተነሳ ዲስታንት ሊሆን ይችላል። አንድ ነገር ዋጋውን የምታከብረውና የምታቀለው ስታውቀው ነው። የማታውቀው ከሆነ አይናፍቅህም፣ አታውቀው። ነገር ግን በገጠሪቱ የሀገራችን ክፍል በአንዳንድ እውቀቱና ጥበቡ በሚታወቅበት የማህበረሰብ ክፍል ማህበረሰብ መፍትሄ ፈልጎ የሚሄድበት ነው። እንደውም ጠልሳሚው አይደለም የሚሄደው፣ ችግር ያለበት ሰው ነው ወደ ጠልሳሚው ወይም ወደዚህ ጥበብ አዋቂ ሰው የሚሄደው። ጠልሰምን ለመስራት የምንጠቀምባቸው ማቴሪያሎች በዘመኑ በነበረው ጊዜ ቀለም ከእጽዋት ነው ተቀጥቅጦ የሚወጣው። ንጹህ ውሃ የምታገኘው ወንዝ ሄደ ነው። አፈሮችን ለመቀላቀል ስትሄድ ሰው ያረገጠበት ጋር ሄደ ነው። ምክንያቱም ንጽህናውን ምናምን ለማድረግ ነው። የኛ የቀለም አቀላለም ዘዴ ኋላ ቀር ነው። ምክንያቱም ነገሩ ላይ ጥናት አልተደረገበትም። እኔ በግሌ ነው ቀለም የማወጣው፣ ግን የሌላው ዓለም አሁን የምሰራበት ቀለም ብታይ ትራዲሽን ኢዝ ዘ ስፕሪንግ ቦርድ ኦፍ ሳይንስ አይደለ? ትራዲሽን ነው ሳይንስ የሚሆነው። የቆየ እንትን አላረግነውም፣ አላበሰበስ ነው እንትኑን ቀለሙን ወይ ድንጋዩን ፈስተን ወደ ምንፈልገው ማቴሪያል አልመጣንም። ስለዚህ እኔ ምንድነው የማደርገው፣ እኔ የተወሰነ ከመሬት ሀሳብ ወስድ ከመሬት ቁስ ወስድና ከዛ ከፋብሪካ ከመጣው ጋር አዋህጄ ነው የምሰራው። በባህላዊ ኢትዮጵያዊ ስርዓት እስካሁንም በከተሜነትም ውስጥ እስካሁን ነፃ ያልወጣንበት ጉዳይ የስራ ክፍፍል ነው። ብዙ ጊዜ ፓሬንታል ኬር ይሄ ቤተሰብ ልጅ ላይ ወይም ልጅ የማሳደግ ቤተሰብ የመጠበቅ ሮል ለሴቶች እየተተወ ሆኖ እስካሁን ድረስ አለ። ከዚህ አንጻር ለነዚህ
ረጅም እድሜና ዘመን ለሚጠይቁ ለመምዶች ጊዜ ማጣት እንዳሉት መርጌታ ጊዜ ማጣት አንደኛው ምክንያት ሊሆን ይችላል። የስራ ክፍፍል ነው በጣም ናይቭ በሆነ መንገድ ወንዱ አደን ይወጣል አደናድሩ ይመጣል አድኖ ያመጣውን ሴቷ ታበስላለች ቤተሰብ ተመግባለች ዝም ብለ ይሄንን አምጣና በዘመናዊት ኢትዮጵያ አምጣው አሁንም ድረስ ሙሉ ለሙሉ ሴቶችን ኤክስፖስ ላላረግለት ምርት ገና ወደ ፖዚሽን ሙሉ ለሙሉ ስላላመጣን ተላይ ማህበረሰባዊ ጫና ስላለባቸው እሱን ያዝና አደንን ወንድ ልጅ ወጥቶ ቢሮ ውሎ ወይም ነግዶ አስተምሮ ተሸክሞ ብሎ ግዳይ ጥሎ ይዞ ቤት ይሄዳል ያለችው ገበያው እንደቀናው ይሄዳል ሴቶች አስተዳድራሉ። ይሄ ፎርማት ገና ሙሉ ለሙሉ እንትን አላለ እንትን አልተቀየረም። በዚህ ምክንያት በቤተ ክህነትም ሆነ እንደዚህ ባሉ ነባር ጥበብ ስኮላርሺፕ ውስጥ ሴቶች የሚሳተፉበት እድል በዚህ ማህበረሰባዊ አደረጃጀት ችግር ምክንያት ኤክስፖዝድ ላይሆኑ ይችላሉ። እኔ ግን ሐኪም አበበች የሚባሉ ሰው ሁላችንም የምናውቃቸው ለዚህ ጥበብ ቅርበትና ልምምድ እንዳላቸው ሲናገሩ ሰምቻለሁ። እንግዲህ የ13ቱ ወሮችና የጠልሰምን ሚስጥር ወይንም የኢትዮጵያዊነት ጥበብ ኃያልነት ልገልጽ መፈልገው ኢትዮጵያ 13 ወሮች ነው ያላት። በጠልሰም አንድ አመት የሚባለው 367 ቀን ነው። በሰባት ቀን ውስጥ ነው ሁሉ ነገር ተፈጠረ የሚባለው። ከመስከረም 1 እስከ መስከረም 30 ድረስ የጠልሰም ሳይኖች አሉ። መስከረም 1 ሲሆን መስከረም 2 ሲሆን ምክንያቱም ዓለም የተገነባው ወይንም ነገሮች ሁሉ የተገነቡት በምልክት ስለሆነ ነው። የኛ ለየት የሚያደርገው 367 ዓለምን ማማን ነው ህዋዊ የሆነ ዓለማዊ ከዋክብትንና በሰው ውስጥ ያለውን የከዋክብት ስሜት የሚያገናኝ ቁጥር ነው ያለን 13። በ13 ውስጥም 367 ምልክቶች አሉ። እዚህ ላይ ሁሉ መተያቸው ከ367 ምልክቶች ውስጥ በተሰራበት ምግባር ላይ ወይ ገቢር ላይ ተቀምረው የተቀመጡ ነገሮች ናቸው። ይህ ነው እኛ ለየት የሚያደርገንና ጠልሰምን ረቂቅ የሚያደርገው ጥበብ። በዘመናዊ ሰዎች ህሳቤ የመጣው ትምህርት 365 ቀን ነው የሚለው። አሊያም በእነሱ ካላንደር ደግሞ ጳጉሜ የምትባል የለችም። ለኛ ጳጉሜ ናት ትልቋ ፓወር ሁሉንም ዓለም የምታደርገው። እነሱ በ28 በ29 በ31 እያደረጉ ያስቀምጧታል። የእኛ ግን ዓለም ሲፈጠር በእሁድ ቀን 7 ሰዓት ነው የፈጀው። 7 ምልክቶች አሉት። እነዚያ 7 ምልክቶች 300 ቀኖች ፐዝል ያደርጋሉ። ይህ ነው ከአቆጣጠር። አሁን ብዙ ሰዎች ኢትዮጵያ ለዓለም ያሳወቀችው አቆጣጠር ነው ምናምን የካላንደር ይባላል። ውሸት ነው። እኛ እስካሁን የምንጠቀመው ሰዓታችን፣ ኮምፒውተራችን፣ ስልካችን የሚጠቀመው የዩሮፒያን ካላንደር ነው። የእኛ የኢትዮጵያ ካላንደር 367 ነው። ካባላም ይባላል። ካባላ የእስራኤላውያን ልክ እንደኛ አይነት እንደ ጠልሰም ነገር ይመስላል ለማለት ያስቸግራል። ግን በግድ የምልክትና ቁጥርና አይመለት እንደገና ደግሞ እንደዚሁ ናቹራል ፕላንት ከለር ናቹራል ሚነራል ከለር ነገር አለው። እነሱ ካላንደር አይጠቀሙም። ኢትዮጵያ ግን ካላንደር ትጠቀማለች። በዚህ በጣም በሚለ ባገኘሁት በአገሬ እውቀት እነሱም የሚጠይቁኝ ጥያቄ ማለት ነው እንዴት ይሄ አቆጣጠር ሊመጣ ቻለ ይላሉ። እና አቆጣጠሩን ታሳያለ እነሱ ወደኛ ኮንቨርት አድርገው ምናምን ነው። እንግዲህ የኢኮኖሚ ጉዳይ ነው። አሜሪካኖችንም ውሰድ እንግዲህ እነሱም ፓራሳይኮሎጂ ይላሉ። ከዚህ እውቀት ውስጥ ምናምን ይገር ናቸው። ዝም ብሎ በጥናት ለስኮላር የሚመጡ ተማሪዎች ምናምን የጻፉ ነው እንጂ ያለው እንትን አይደለም። የተጨበጠ ነገር የለም። ወገኔ ግን የተጨበጠ ነገር አገሬ ውስጥ ነው ያለው። እና ማንም ሰው አገራዊ የሆነ እውቀቱን ማለት ነው ማዳበርና ለሰው ለማህበረሰቡ ፐብሊክ ማውጣት አለበት። እኛ በጣም ምርጥና ድንቅ እውቀቶች የነበረን በቀኝ ግዢዎች ሀሳብ እና በተለያየ መንገድ ውስጥ ሀሳባችን የተሰረቀ ሰዎች ነን። አሁን ግን ጊዜውም አሪፍ ስለሆነ እነዚህ ነገሮችን በይፋ ከሚመለከተው ክፍል ጋር የሆኑ ከመንግስት ጋር የሆኑ የግል ድርጅቶችም ቢሆን ወደ ለውጥ፣ ወደ ቴክኖሎጂ፣ ወደ ነፃ ህዝብ የለም ወደዛ ነገር የማምጣት ኃይል ስላለው ለማህበረሰብ የሚነግረው ጠልሰምን በትኩረት ተመልከቱ። ይህን ጥበብ
በየጠጋጠጉ ወይም በዳርቻ ተወስኖ ይቀር ወደ መሃል ለማምጣት ወደ ሜንስትሪም ለማምጣት ሙከራዎች እየሞከረን ነው። በተለይ ይሄ ብቸኛና የመጀመሪያ የስነ ጥበብ ተቋም እንደመሆኑ በዚህ ኤሪያ ላይ እውቀት ያላቸውን ሰዎች ወደ ትምህርት ቤት ወደ ዘመናዊ ትምህርት እያቀረቡ እውቀታቸውን ለተማሪዎች እንዲያካፍሉ ለማስቻል እቅዳለን። ከዛ ጋር ይሄንን ደግሞ በደንብ ለማደራጀት የጠልሰም ጥበብ ቅድም እንደነገርኩ በግለሰብ የሚቀባበሉት የሚለማመዱት በጣም ጥብቅ የሆነ የእውቀት ዘርፍ ነው። ይሄን ጥብቅነቱን ትንሽ ከፈት በማድረግ ለምሳሌ የጠልሰም ጥበብን ሊያስተምር የሚችል መለማመጃ መጽሐፍ ለምሳሌ ማሳተም ከአሜሪካን ሀገር ካለ አንድ ዩኒቨርሲቲ ጋር እየሰራ ነው። ይሄ ሁሉ ችግር ውስጥ ግን የገባ ነው ለእኛ ነባር እውቀት ስፍራ ስላልሰጠን። ስለዚህ ቀለም ቀማሚዎች ወደ ዘመናዊ ስነ ጥበብ ትምህርት መጥተው ስቱዲዮ ሜንቴን ቢደረግላቸው በራሳችን ቀለም ወደፊት የሚያድግ ወደ ምርት ሁሉ ሊገባ የሚችል የቀለም ቅመማ ማዕከል እንዲህ ያሉ ጠልሰም ሂሊንግ አርት የሚባለው እንግዲህ የሚጠናበት ማዕከል የማቋቋም ሰፊ ፕላን አለ። አስፈላጊ ስለሆነ ማለት ነው። ወደፊት ይሄ በሽታ ወይንም ነገሮች ሲስተካከል አንድ ቱር አለ ዓለምን እንደዚህ ለመዞር ማለት ነው። የኢትዮጵያ ጠልሰም የዓለምን የእውቀት ደረጃ ከፍ አድርጎ ኢትዮጵያዊነት ምን እንደሆነ የሚያሳይ ጥበብ መሆኑን ለማሳየትና ነገሮችን ለማስተካከል ዝግጅት ላይ ነው ያለሁት። ይሄ በጣም በጣም አይምሮ በጣም ሰፊና ጥበበኛ የሆነ ሰው ነው። በዚህ ቦታ ላይ እንደዚህ አድርጎ ሰርቶና እንዲህ አድርጎ ማቅረብ እስካሁን ድረስ አልተደረገም። ቅድም እንደምነግርህ ከኛ ከ13ቱ አንዷን ስለው ሰዎች ያሳዩ ነበር። አንዷን ጠልሰም ስለው ከ13 አይነቶች በዚህ በጣም ላደንቀውና ላመሰግነው የምችል ለዚህ ለህዝብ ፊት እንዲቀርብና እንዲታይ ማድረጉ በጣም አደንቀዋለሁ። በጣም አመሰግነዋለሁ።